ነጭ ደግሞ ኢቪን ብቻ አቺ ነጭ ኢቪን አቺ ቀብራራ ቻይና ኢቪን ብቻ بس አቀመ መጣራው ዙንኪ እንኪ ይመሽ ያረዳልሽ ማርያም በጣም ካፍ መንሱር ጀማል ኢትዮጵያ ውስጥ ከባለ ሀብቶች የምረን ብለ አንተ ብቻ አራዳ ሌላው ዝም ብሎ ሰገጤ ነው ያውለ ይሄን የዛሬ አመት 100 አሁን 150 ብር ገብቷል የዛሬ አመት 65 ብር ነበር የምንሸጠው የኑሮውን ሊዩነት ነው በየአመት ምን ያህል እየጨመረ እንደሆነ አንተ በየስጋ ቤቱ በአንድ ሽብር አስቆርጠ ብትበላ ገንዘብ ስላለ ችግር የለው አራዳ ነው ያልኩበት ምክንያት ያው ሰርተ ስላገኘህ ማለት ነው ስለቃመስ ልጠጣ አይደለም አራዳ ማለት እሺ ስለያዘ ነው ስለዚህ አባቴ ሁሉም ነገር በተወደደበት ጊዜ የኢትዮጵያ ህዝብ አንተ እየተከተለ ገንዘቡን ከመያጣፋ አንድ መልእክት አትስጥ ስለሚሰሙ ማለት ነው ይሄ ገብስ ነው በሰው ማለት ነው ይሄንን ያስፈጨ በ75 ብር ማለት ነው ጧትም ማጣም እየበጠበጠ ይጣጣ ይሄ ምድርሱ ሰኛ ድረት ያወጣል ስፖርት ይሰራል አምሮም ይቀየራል ስለዚህ ሀገሩን ይጣ በእና ታስተዋውቅ ለሀገሩም ይጣብቃል የምር ነው ማለት መንሱር እሺ ይመች አረዳ አሳየ እስቲ ወደዚህ ቀረብ አርግና አሳየ የክለብ ነበር የምትጫወት ይሄ ልጅ ዳንሳው የክለብ ነበር የምትጫወት ቅዱስ ጊዮርጊስ ነው አንድ ነገር ልንገር ንግግርህን ለሰዓታት ከመያዳምጥ ሰው በላይ ስሜትህን ለሰከንዳት የሚረዳ አንድ ሰው ካለ እመነኝ ወረበልካ ባጅረኛ ነክ ሰዎች እንደዚህ ከወገብ በላይ ቪዲዮ ሲሰሩ ወገብ በታች እንደዚህ ሊሆንስ ይችላሉ ብላችሁ አስባችሁ ታውቃላችሁ? ማን አባቱ ነው? ዋ ቀለም የለውም ያለ አለው ነጭ ነው አይቼዋለሁ እና ሸምሱ ፍቅ ወተት ተብሎ የሚሸጠው አርግት ግን በላስቲክ ነው ውሃን አታጥሙኝ ውሃን እጭሉ አኔ አኩቻነኝ ወዋና ማንንም አልሰማም እበለዋለሁ እሱ ነው አስፋልት ላይ ፒስታ ይዘረጋል እኔ ላይ ወዋን አልፈተውም ዛሬ አልፈተውም አንጉልፋቱ ባላለው ብሔራዊ አልቃሽ ነኝ እመሚ ባንጀትና እመሚ ዓለሚ ማኛን ቻልኑረኒ ዓለሚ ፍግሬዋ በጣም ብሶ ይሄ አንገቴ ላይ ያለው ነገር ይጠይቀኛል ምንም አታስቡ ሽታ የሚባል ነገር ታቃላችሁ ሽታ ነው እኔ ምን ፋዘር አቤት መኪናና ቤት ቢኖር ምን ታደርግ ነበር አግብቼ ወልድ ነበር እንዴ እኔስ አንተ ልጅ ነህ እንዴ እና እንግዲህ ያለ ይቆ ነው ሸሪ ዛባል ይሄ ሁለተኛው አኔ ነኝ በቅሩ እየሄደ ነው የምናገረው ይሄን የመንሱሬን መኪና የሰራን ስቲከር እኛንን ስቲከር ምትፈልጉ ደንበኞቻችን ዋናው ነገር ይሄው 6 ነው 7 ወር እሱ ነው ለጠፈልኝ ገንዘብ ላይ ግን አስቸጋሪ ነው ተከራከሩት በጣም ጎበዝ ፕሮፌሽናል ልጅ ነው ሽርት ከተ ይትከብዱት ይትከብዱ
ታደነ ጉርጉረታ የሚበዱ አምጥ አርካም የዘፊ የቀረለም አሁን እንደማሳያችሁ አይነት ኮሜንት ሲደረግልኝ ለመጀመሪያ ጊዜ ነውና ቆይ አንዴ ላሳያችሁ። ስታስጠይኝ ባይሽ ባካል ባገኘሽ እገልሻለሁ ጠብቂ ያለኝ። ከዛ ሸለመንት ማጣልኩት ምክንያቱም why not። ከዛ በስሜ ጠራሽኝ ብሎ ሳቀ። ቻለም ወዴት እያመራች ነው? I can do this every morning every evening I just scream straight back to sunrise. እስቲ አሁን እነት ይሄ ኢትዮጵያ ውስጥ ይመስላችኋል እንደዚህ? በጣም ነው እነት በጣም ነው የሚያሳዝኑት። እንዴት እንደዚህ ለብሶ እንዴት ጸጉሩን አጎፍሮ አንበሳ እንደገደለ ሰው እዩት እስቲ። አሁን እኮ ይሄ ሰዓት ነው የገደለ። ያት ቁመት እንደምትዋት በመስሉ ላይ የምትመለከቷት ቁመት በመሳል ባስ ውስጥ ጭቅ ብለን ይሄድን። ያቺ እንደል ተጠቅማችሁ ሴቶች መስነኩ ወንዶች ሁላችሁንም አላልኩ please በቃ